Number 3. Number 4. Number 5. ከነ ከልብ እናመሰግናለን ታመናል በጣም የሚል ዘፈኑ በጣም ምርጥ መልእክት ነው። ሴፉ ፋንታውን ላይ ቀርቦ የተናገረው ንግግሩ በለክሶ የታጀበ የተሳሳተን መንገል ላይ መቆማችን በሱ አይነት በከነጥበብ ውስጥ ላሉ ለኦሮሞ አርቲስቶች አስተላልፈው ሜሴጅ ጥሩ ነው። ኦሮሞ መሆን አይደለም ችግሩ፣ የኦሮሞ ባህል ቋንቋ ማሳደግ አይደለም ችግሩ። ችግሩ ስተት ተሰራው ስለ ኦሮሞነታችን ቋንቋ ባህል ማሳደግ በጣም አሪፍ ሆኖ የሄድንበት መንገድ ግን በጣም ወልጋዳ ጣማማ የኦሮሞንን ባህልና ታሪክ መልሶ የሚያጠፋ አካሄድ። ጠላቶቻችን ወይ መሪዎቻችን የተሳሳቱት አንድ የተጣመመ መስመር መኖሩን ብዙዎቹ እየገባቸው እንደመጣ ማወቅ የሚቻለው በአቡሽ ዘለቀ ነው። ብዙዎቹ እንደገባቸው የተጓዝንበት መስመር ኦሮሞን ባህል ካልቸር ቋንቋ ማሳደግ ጥሩ መሆን ይያለ፣ ግን የሄርንበት መስመር ያደረግነው መንገድ የኦሮሞን ባህልና ካልቸር እንደውም ወደ መሰረዝ ያስከደ የፖለቲካ ኤሊቶች የወሰዱት ስተት አሁን የገባንበትን አጣብቂኝ እንዴት አርገን እንደምናርመው እንደምናስተካክለው የትውልዱም የማህበረሰቡ ጉዳይ ነው። ዛሬ ስለ እሬቻና በአማራ ክልል በተካሄዶ አብዛኛው ኦርቶዶክስ ቤተክርስቲያን እምነት አማኞች የተካሄደውን የእምነት በዓልን ቆስቲ ይሄ እንትን አይቆይ አንዴ ኦኬ። የእምነት በዓልን የእሬቻ እምነት በዓል የእሬቻ በዓልና በአማራ ክልል የተደረገውን የኦርቶዶክስ እምነትን አንዳንድ ነጥቦች አነሳለሁ። አንዳንድ ብዙ ሰዎች ከእሬቻ ላንሳና እሬቻ እኔ ምጄ ነበር እዚህ ሚኒሶታ እሬቻ እጄ ፎቶ ለጥፌ ነበርና ኮሜንቶችን አነበ ነበር። ከኮሜንቱም ጀርባ ደግሞ ሌሎችን በቪዲዮ እየቀረጹ ኦሮሞ በዛፍና በእንጨት በጠንቆላ በባድ አምልኮ እንደሚያመልክ ቤት ገብርኤልና ሚካኤልን አስቀምጠ እንዴት እሬቻ ትሄዳለ የሚል የተነሳ ነገር አይቻለሁ። እኔ እሬቻን ማቀው እማስበው የኦሮሞ ባህል ታሪክ ማንጸባረቂያ መድረክ ነው ብዬ ነው ማየው። ኦሮሞነት ዋናው አንድ ሰው ኦሮሞ ነኝ የሚለው ቋንቋ ስለሚናገር ነው፣ አለባበስ ስላለው ነው፣ አበላል ስላለው ነው። የኦሮሞነትን መገለጫ መድረክ ነው ባህሉን ታሪኩን የሚያንጸባርቅበት 100% እዛ እሬቻ ቦታ የሚሄዱ የራሳቸው እምነት አላቸው። ሙስሊምና ክርስትና ዋቄፋታ ወይም እምነት የሌለው እዚህ ቦታ ስንሄድ የምናመልከው የቤታችን አምልኮት አለ። የምንገናኘው ግን የኦሮሞ በተለያየ አካባቢ ያለ ኦሮሞዎች ተሰብስበን ባህላችን
አለባበሳችን፣ አኗኗራችን፣ ፖለቲካችን፣ ኢኮኖሚያችን፣ ኑሯችን የምንወያይበት የኦሮሞ የባህል ማዕከል ነው እሬቻ። ዱሮ ግን አዎ እንደ እምነት ተዋርዶ የመጣ ነበር። ይሄ እምነት ዱሮ የኩሽ እምነት ነበረ። ይሄ እምነት ምንድን ነው? ዱሮ አሁን እናንተ በወርቅ የተለበጠ ቤተ ክርስቲያን በምታሰሩበት ዘመን የተጀመረ የእግዚአብሔር አምልኮት እንጻል ነበረም። የኩሽ እምነት የክርስትና እምነት መገለጫው የእሬቻ በዓልን የሚመስል ነበር። እኔ ባጠናሁት ከፕሮፌሰር መስፍን ፈይሳ ተማሩ የእሬቻ አመጣጡን ላስተምራችሁ። እጣን ይታጠናል፣ ቤተ ክርስቲያን ውስጥ እጣን ይታጠናል። እሬቻ ጋር ከብት ይታረዳል፣ ቤተ ክርስቲያን ጥምቀት ከብት ይታረዳል። የእሬቻ ጋር የሚደረጉ በአምልኮ ቦታ የሚደረጉ በሙሉ በዘመናዊ ቤተ ክርስቲያን ውስጥ ይካሄዳል። ዱሮ የኩሽ ህዝብ የክርስትናን እምነት Number 3 Number 4 Number 5